ስቴሪዮን ወተወለድሁ ድንብጫ ወረዳ ባለው ደረጃ እዚህ መጥቼ እንደተቀመጥ ያው እነዚህ አውሳዲያን ወራሪዎች መጡ ሲመጡ በቃ ያላችሁ ባለው ሁላ ደረጃ ውስጥ መቀጠል ትችላላችሁ ተባለ ማቄን ጨርቄና አላልሁም ያው ማካደራ ላይ የነን ስራ ሰሩ ሲባል በአጠቃላይ እኔ ያው ተነስቼ ምንም ለቤተሰብ ማልተናገርኩ ቀጥታር ያው ታድሶ ብርሽለቆ በጥቅምት ገባን ህዳርን ታድሶ ወሰድ ከዚያ በላይ ወደ ስምሪታችን ገባን ተከዚህ ቢገር ወረል ሊማሊሙን ገባን ማይጸብሪ የምትባላለች ማይጸብሪን ወጠን አምባባሪ ላይ ሄደን ተቀመጥን ያንን ካምፕ ስንጠብቅ ብሬን ነበር የይጀ መከላከያ ለዩ ኃይል እንትን ፋኖ ሁነን ተደራጀን ጭና ድንብል ግሳ ውስጥ ማለት ነው አላዚያ ስንከታከት ሰነበት ውስጥ ነው ያለን በቢባሉ ማለት ሰጥማሉ ያው እግረኛ ይተላለቃል አብዛኛው ተነሱ ነው የሚያልቅ መችም ተረቱ ነው እንጂ የኛው ቢጎዳም ነው ይነሳል የኛ ባትሮንም ያነሳል የኛው ደና ነው ግን እነሱ እንጨፈጭፋቸዋለን በኋላ ግዜ ምን የሚያረጉት ይጠፋ አልሰጠናሉ መሃል ላይ ላይና በታይ በግራውንደር የገባለ ላይ በእንትን በድሮ በጣሊያን ደርግን የደመሰሱበት አለ በዚያ ውስጥ እዚያ ላይና ታያለው አልሰጠናሉ መሃሉ ላይ ንብ አለ ያንን ንብ በታንክ ሲያፈርሰው በቃ ምሽጋቸው መነጨረው ስድስት ሰዓት ሙሉ ለሙሉ ላይ ቆሰሩ ሸንሸሌና በትረየስን ይዤ ለዚያ መድፋ ተገብላለው ለሻለቃ ያስረከው ደባርቅ ቁርስ ጎንደር መሳብለው አቀደውት የተነሱትን 52 መኪና ሲመጣ ጀቷንም ሊማሊሞ ላይ ያው ጀቷ አጠፋችልን ከዚያ በኋላ እኛም ወደ ሆስፒታል ሄድ እንደዚሁ እኛ ተረፉና እንደዚሁ ነን አጠቃን እንጂ የኛው ጥቃት ቀላል ነው ለነሱ ማሸነፍ እንጂ የመሸነፍ ድል ስለለለን መሆኑ በዚህ እኔ ገልጸዋለሁ እኔ ባሁን ግዜ እኔ በጣም በድሮ ያባቶቻችን ታሪክ ነው ሲባል ያባቶቻችን ታሪክ በታሪክ በወሬ አይደለም የሚገኝ ወጣት ሆኖ ታሪክ በራሱ ታሪክ ሲያመጣ ነው በራሱ ታሪክ እንጂ ያባት ታሪክ ለልጅ አይሆንም እና እኔ እንደምመለከተው በመንግስትም ቢሆን በስራም ቢሆን በቃ በወጣት ላይ በውጊያ ላይ በሚሊተሪ ያመለከ ሰው ነው አመራር ሆኖ ባየውት በሃንጡሪያ በዚያ ላይም ለሀገር ታዳጊ መሆን ያለበት ወጣት ሹፌሩ ወጣቱ ዩኒቨርሲቲ የገባው ለሀገራችን ብሎ እንጂ እዚህኛ ዳር ያለው ማል መጥኛን ያጠቃናል ብሎ ታውን ቀደም ወደ ኋላ ያለው የለም ሀገሪቱ ዳር ድንበሩ የድሮ ያቴቅማታችን ታሪክ ለሰውን ሰጠዋልን አይልም መፎከሩም ታውን ቀደም እንደሚናገረው ማንኛውም አቋሙን ለይቶ የገጠመ አካል ስለሆነ ወጣትም ታውንም እኔ ለልጅም ለራሱ መጥቶ ሲደውለኝ ጓደኛም የሚሰማው ነገር ነው እኔ እናተ ማለትህ ቀጥታሪክ በልዩ ኃይል ስልጣን ያልኩት በምንም ነገር ይሁን ማለት ነው እኔ ሪቪ ነው ማለትም ሰው ወደ ፈቅሎ ተደ ሞተ እንጂ ይመለሳል አይባልም እና ልጅን እኔን ተመደወልህ ቀጥለህ ግባ ነው ያልኩት እናቱ ሳሰማ እንኳንስ ሌላውን ይቀርና ማለት ነው በልጅም ራሱ የኔ ታሪክ ላንተ አይሆንም ራስህ ታሪክ አውጣ ብየዋለሁ እና ለቀጣይም ቢሆን እኔ ወጣቱ አሁንም ባለው ያክስት ልጅ አጎት ልጅ አይደለም አላገር የናትና ተናትኩ እናትና ሀገር አንድናት ይባላል እናቱ ትሞት ባገር ይለቀሳል አገር የሞት ሞቶ በማን ነው የሚለቀስ
ተናት እኮ የበላይ ነው ተናት የሚበልጥ የለም ግን አገር ተናት የበላይ ናት እና ማንኛውም ወጣት ይሆን ስንቶች እናቶቻችን ስንቶች እንደዚህ የሚያረጉ አውሳዲያን ተሰይጣን 3 ግራም የበላይ ይሆኑ እነሱን አጥፍቶ የማይረጋ ወጣት ወጣት ነው ብዬ ለማነዝርበት አልችልም Izo mala mala silana sasau ya nagar yenna wahi izo mala mala atabud kala wayfatamna wahi izo mala mala sasau gurba yenya baraw kunu wahi izo mala mala ashida sanna fi yami ba kawandu wahi izo mala ጌት ነዳኝ ይባላል ደምበጫ ወረ ደምበጫ ከተማ 02 ቀበሌ እንደ ተወቀሰ ወነትን ይዘን ከሆነ ጀግንነት ሰው ሀገር ላይ ነው እንጂ ሀገራችን አይደለም እዚያ ሄደን እንታገላለን እዚያ ሄደን ይሄን ወጣት ይሄን ከተማ መካስ ያለብን ወነታውን ይዘን ለሀገራችን ታግለን ነው ብለን ገባን ያው ጀግና መሪ ጀግና ያረጋል ከዚህ ያን ደባርክ ተገለ ልስና ሚኒስተር ተቀየረልን ወስደው ማይጸብሪ ላይ ጣሉን ከማይጸብሪ በፍየል ሆነ አድርገን በጣም ብዙ ሰጣ ገባ ወተግንበት በጣም ታገን ደብረዘቢት ላይ ደብረዘቢት ቀን 5 ቀን ታገን በጣም ታገን ኮማንዶችን እንዳፈኗቸው እኛ ገብተን አስለቀቅ ምሽጉንም ያው እንግዲህ እኔ ሰዋለሁ አጋጣሚ በሻለቀና በክፍለ ጦር ነው ያለ እንግዲህ አፈር ልብላል እኔ ወንድሜ አይዞህ ወንድሜ ብሎ ትንሽ እንደመከበድ ብሎ ነበር ተድከሙም ተንቀፉም ከምንም አንጻር ላይ አይዞ ደርሽልሃለሁ ብሎ እኔ ቆረጣ ቢባል ነገር አለ እነሱ በዚያ ሲመጡ ከነሱ ጋር ተፋልሞ አይዞ ሲለኝ እኔ በጣም ነው የበረታው እነሱ ለመነጋገር በጣም ሞራን እየተሰማኛል እጅ እንደዚህ ሲለኝ አይዞሃልና ዋልና አድርን ዙስን ተኩሳድን የትሙላ አድርን በበነጋተው አስለቅቀናን ቦታ እኔ ሰዋለሁና እቺን ቦታን ያስለቅቃታለሁ ይለናል አይ ተው በቃ ረፍ እስቲ ቆይ ተረጋጋ ሲለኝ ይሱ በታች ሲገባ እኛ በላይ ገባን ያው ጀግና መሪ ጀግና ያርጋል ይሄን ተደርጎ ተዚህ በቀደም ይሄን ያው አርግነ ፋላም ኃይል ተጫነን ወደ ኋላ ፈገፈግነ ወረጣ መጣው እንግዲህ ጋይንት ላይ አድርጉ ያን ጉዶንም ጉናን አድርጎ ደግሞ ጋስ አይመጡ ከዛም ደግሞ ተፋልመን ብዙ ውጣ ወረድ ወሃርነ የነበረውን ያው ባለ ሚዲያ ላይ ታይቷል ይሄ ነገር ብዙ ታግለና ከጅጅጋ ደና ያልደከመ ክፍለ ጦር መጡልን በመከላከያ ቁል ብዙ ታሪክ ሰራን አርግን ብዙ ሰርተን እንግዲህ ከእግዚአብሔር ጋር ብዙ ውጤታማን ብለናል ወጣት ማለት ባሁን ጊዜ እኔ የከሌ ዘር ነኝ እኔ የከሌ ዘር ነኝ የድሮ ታሪክ መቅጠር አይደለም የከሌ ጀግና ነው ማለት ባሁን ሰዓት ላይ አገራችን ነጻ ማውጣት አማራ ኢትዮጵያውን ብሎም እንደ አማራነታችን ያማራ ህዝብ እኔ የኤርትራም ገብቻለሁ መቋደሽም ተዋግቻለሁ ካልሆነ እኛ የድሮ ታሪክ ዘን የከሌ ዘር ነን ማለት ሳይሆን ከነሱ የበለጠ ንድፍን ራሳችንን ከዚያ የበለጠ ንድፍ መንፈጥ ማስተላለፈው ማለት ነው ባሁን ጊዜ ሰዓት ላይ መንግስት የተሻለ ነገር ነው ሰው በመሐድ አይደለም እዚህም እየሞተን ያለ አንሞትም አይባልም ዘው እንደ ወጣት ማሰለፍ ደንበጫ ከተማ ባንደኛ ነው ብሎም በዙህን በክልልም ቢሆን በሎጂስቲክም በትብብርም ደንበጫ ከተማ አንድ ነው ከዚህ የበለጠ ደግሞ ይሄ ከተማ ውስጥ ያለው ወጣት ደግሞ ተደራጅቶ ደግሞ ራሳችንን ተጠብቀን አገራችንን አስከልን ወደ ልማታችን ደግሞ በጣም በመሳተፍ ነው የሚፈልገው ሹፌር ነበር ከዚህ በኋላ ያ ጓደኛልኝ እዚህ ደንበጫ አሁን ግዳጅ ላይ ነው ያሉ የቆሰሩን ጓደኞች አሉ ከዚህ በኋላ አገራችን ባንዳ መጥቶ ሲወርሰው መጀመሪያ እኛ ሄደን አብረን እኛ መሄድ አለብን እንጂ ለዚህ በየመጠጡ የቱ በየምኑ መፎከር አያስፈልግም እኛ ሄደን ታሪፍ መስራት አለብን ብለን ከጓደኞች ጋር ተሰብስበናል በሰኔ ነው የገባነው የብሪጋዳችን የሚያስፈልግ ብየር ነው የገባና ደባርቅ ጭና ላይም አመርከን ወጣን በጣም እኛ ያዚያን የገባነው እያቆየና በዚህ
በአዲስ ዘመን የቁርጥ ሆስፒታል ዳና ላይ ጀመረና ገባን ግዳጅ እዛ ሰቆጣንም አስለቀቅ አጋው ሽምጎጋ ይባላል የጁንቶ ተባባሪ ያንንም ደመሰስ ከዚያ በኋላ ብዙ ከተማሉ አልፈን ላሊበላ ገብተን ናሴ 30 ግማሾች በአየር ማረፊያ ገብቷል ሻለቃ 4 እና ሻለቃ 5 እኛኔ ሻለቃ 1 ላይ ሻለቃ 2 ነን በድረስ ህንጻካ ነው እጃ ጀመርነው 11 ሰዓት ጀምረነው ቀኑን ስንዋጋዋልና 11 ሰዓት አካባቢ ዝናብ ሲመጣ እኔ ብሬን ተፋሽ ነኝ ጓደኞቼ ሽፋን ይያረፍ እኔ የገቡት ጓደኞቼ እንደምትሉ ብዬ ሽፋን እየሰጠው ያለ ያ ያጋ አረኔ በኔ ይታኒ ያማራ አልፈል በቃ እኔ እንጃ እኔ ተዚህ በፊት ዝም ብዬ በቃ እጄ እንደዚያ በቃ እስከማየው ድረስ በቃ እኔ እዚያ ጋር ያለው ግንባር ላይ ያለው ፍቅር ያለው በቃ ጀግነት መግለጽ ራሱ ያቅተኛል በቃ ያማራ ወጣት ያማራ ልዩ ኃይል መከራከያው ምን ፋኖ ይሰራው ታሪክ በጣም እንዲመግለጽ ራሱ ያቅተኛል የሌላ ወጣቶች ምለው ማንኛውም ሰው በመጀመሪያ ሁኔታ ላገሩ በመከራከያው በሪቪየር ገብቶ በቃ በሪቪየር በመከራከያው ገብቶ ከቆየ ከዚያ አይቶ በዚያም ብዙ ድብስ ራድ ይፈጠር ይችላል በመጀመሪያ ሰው ዝም ብሎ እንደ በቃ አሁን አርጎ ይስለው ነበር እንደ ስራት ምናምን ነው ይገባል ብሎ ይስል ነበር እኛ ሹፌር ነን ተፈላላሉ እኔ ጓደኞች አሉ ወደ 7 ነን የገባነው ከደብጫ ሹፌሮች ማለት ነው እዚያ በኋላ እዚያ የሄደው ላይ ተዋጋው ላይ ሞታል አዎ እኔ ከባድ ምስ ነበር የተመታሁት ምንም ይሄድም ምንም አልሆነ እግዚአብሔር ይመስገን ስለዚህ ወጣቱ በምን በማንም እዚህ ቦሮጋንዳ በሚያወራው ሳይሆንም ማመን ያለበት ሄዶ በአይኑ ሁሉን ቦታ አይቶ ጓደኞቹ ያሉንም መከላከያውን ሄዶ ማየት አለበት ወጣቱ ምን ማለት እንደማስተራል ፈልገው መከላከያ ሰራዊት መቀላቀል አለበት ይላል ¡Gracias!